በአንድ ሀገር የልማትና እድገት ውስጥ የግል ከፍተኛ ትምህርትና የቴክኒክና ሙያ ተቋማት ያላቸው ሚና ቀላል የሚባል አይደለም። በኢትዮጵያ ከረጅም ዓመታት ወዲህ ጥቂት የነበሩት እኚህ ተቋማት አሁን ላይ ቁጥራቸው ተበራክቷል። ከ1600 በላይ የቴክኒክና ሙያ ተቋማት ያሉ ሲሆን ከ278 በላይ የግል ከፍተኛ ትምህርት ተቋማት እንዳሉም ነው መረጃዎች የሚያሳዩት። ይሁንና ይህ ቁጥር አሁንም ከሀገሪቱ ቆዳ ስፋትና ትምህርት ፈላጊው ኃይል ጋር ሲነጻጸር አሁንም ብዙ እንደሚቀረው ይታመናል። ከፍተኛ ትምህርት በትልልቅ ከተሞች የሚታይ ብርቅ ኮሞዲቲ ነበር። አሁን እስከ ወረዳ ድረስ ደርሶ በጣም ሩቅ ለመሰላቸው ዜጎች ተደራሽ ከማድረግ አንጻር ሰፊ ስራ ሰርቷል። ይሄ መልካም ጎኑ የሚነሳ ሆኖ ነው የሚታየው። ሌላው ፍትሐዊ ከማድረግም አንጻር በተለይ ለሴቶች፣ ለጎልማሶች የከፍተኛ ትምህርትን ተደራሽ ከማድረግ አንጻር በጣም ሰፊ ስራ እንደሰሩ እንደዚሁ ማንሳት ተገቢ ሆኖ ነው የማገኘው። እነዚህ ተቋማት በዝ የሚባልበት አይደለም። በሺ ቢገቡም ከ2-3 ሺ ያላቸው ተቋማት አሉ፣ ላይክ እንደነ ደቡብ ኮሪያ ምናምን ብትሄድ ማለት ነው። ስለዚህ መብዛታቸው ገና ነው ነው ማለት የምችለው ግን በአጭር ጊዜ አሁን ተስፋፍቶ 278 ደርሰዋል። የኢትዮጵያ የግል ከፍተኛ ትምህርትና የቴክኒክና ሙያ ትምህርትና ስልጠና ተቋማት ማህበር ባካሄደው ዓመታዊ ጉባኤ ላይም ተቋማቱ በስርዓተ ትምህርታቸው ላይ ለጥራትና ብቃት ትኩረት ሰጥተው እንዲሰሩና ብቁ ባለሙያዎችን እንዲያፈሩ ምክር ሀሳብ ቀርቧል። የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴታ ፕሮፌሰር አፈወርቅ ካሱ ተቋማቱ ለሀገሪቱ ፋይዳ ባላቸው የተለያዩ ዘርፎች ላይ ትኩረት ሰጥተው እንዲሰሩም ነው ያሳሰቡት። በአስር ዓመቱ እቅድ ውስጥ ለብዙ ነገሮች ልዩ ትኩረት ተሰጥቷል፣ ግን ለእነዚህ ለአምስቱ እጅግ ከፍ ያለ ትኩረት ተሰጥቶ ነው ስራ እንዲሰራ የታቀደ። የመጀመሪያው ግብርና ነው። ኮሌጆቻችን፣ ተቋሞቻችን፣ ዩኒቨርሲቲዎቻችን የግብርና ዙሪያ ያሉ ትምህርትና ስልጠናዎችን በልዩ ትኩረት ሊመሩ ይገባል ማለት ነው። ማይኒንግ ከርሰ ምድር ሀብታችን በጣም የተባረከ ነው። ሀገራችን የተባረከች ሀገር ነው። አሁን በትምህርትና ስልጠና ፕሮግራማችሁ ውስጥ በምርምራችሁ ውስጥ ማዕድናት የት ጋሉ ማድናት እንዴት ወጥቶ ፕሮሰስ ደሆነ ገበያ ላይ ይደርሳሉ፣ ሀብት ያመጣሉ በሚል የትምህርት የስልጠና ፕሮግራሞችን ማዘጋጀት፣ ሰሚናሮችን፣ ወርክሾፖችን ማዘጋጀት፣ እውቀትን ማሸጋገር ለኢንዱስትሪው ከኛ ማህበርና ከተቋማቱ ይጠበቃልና ይህን እንድትይዙ ለማለት ነው። የኢትዮጵያ የግል ከፍተኛ ትምህርትና ቴክኒክና ሙያ ትምህርትና ስልጠና ተቋማት ማህበርም ተቋማቱ ከትምህርት ጥራትና አግባብነት አንጻር ያሉባቸውን ችግሮች በየጊዜው በማሻሻል ሀገሪቱ የምትፈልገውን ገበያ ተኮር የተማረ የሰው ኃይል እንዲያፈሩ ኃላፊነቱን እንደሚወጣ ነው የገለጸው። ማህበሩ የዘርፉን የትምህርት ጥራት ለማስጠበቅም መመሪያ እያዘጋጀ መሆኑን አስታውቋል።